ጠቅላይ ሚኒስትሩ ኖቤደን አሸንፎ እንደተመለሱ ከ አውስሎን ደመጡ አቀባበል ተደርጎላቸው ነበር። የመንግስት ባለስልጣኖች ታዋቂ ሰዎች ሃይማኖት አባቶችም ነበሩ በዛ። እና ቀዳማዊ መብቷን ባደምጨበጡ የሰላምታ ባል መስጠቱ አነጋጋሪ ሆኖ ቆይቷል። ከሃይማኖት አንጻር ቢያስረዱ ኢትዮጵያን ህገ መንግስት ለምሳሌ ያለ ስላሴና 1923 ስናይ በግልጽ ህገ መንግስቱ መግቢያ ላይ ኢትዮጵያ በታሪኳ በአረመኔዎችና በእስላሞች ተከባ ስትጨነቅ እንደኖረች ያለ ነው መንደርደሪያው የሚነሳ። እንግዲህ አንድ ጥያቄ በጠየቁት የሚቀየሙኝ አይመስለኝም እንዳልኩት ሃይማኖት በጣም ሴንሲቲቭ እንደሆነ አረዳለሁና እስልምና በመላው ዓለም ላይ ለምንድነው በዚህ ደረጃ የሚፈራው? አሁን ኔቶ ሰኑ ቪዲዮዎችን ሳይ እንደ ቀልድ ናቸው ቪዲዮዎቹ። ለምሳሌ እርሶ ተቀምጠው ነጮቹ ናቸው ብዙ ጊዜ እንደዚህ አይነት እንትን ሲሰሩ ማያቸው። የሆነ ሰው ዝም ብሎ ያለፈ ሱሪ ያረገ ጃኬት ያረገ ኮፍያ ያረገ ሰው የሆነ ነገር ወርወር አድርጎ ሲሄድ ብዙ ሰው አይደነግጥም። ጀለቢያ ያረገ ጢሙን ያሳደገ የጠመጠመ ሰው ወርውሮ ሲሄድ ብዙ ሰው ውሃው ሲገባ ይቻለው በቪዲዮ ውስጥ ብዙ ሰው ሮጦ እንትን ፊል ጣራ ላይ ሲወጥ ግር ብሎ ሲወጡ ምናልባቼ በጣም ይገርመኛል። ለምንድን ነው እስልምና በዚህ ደረጃ በዓለም ላይ በጣም አስፈሪ ሆኖ አንድ ሙስሊም እንዳጥፊ የሚቆጠርበት ሁኔታ ለምንድን ነው የተፈጠረው? ማን ነው ይሄን የሰራው? ኢትዮጵያ ውስጥ የዓለም ዜናን የኢትዮጵያ ቴሌቪዥን ሁሌ ይዘግባል። ልብ ብለን ካየን አንድ ዜና ነው የሚዘግቡት ወይ ሁለት ግፋቢል ሶስት ነው ኮመን 24 ሰዓት ሙሉ አልጀዚራ ቢቢሲ ሲኤንኤን ሌሎች ሚዲያዎች ይዘግቡ ያለም የኢትዮጵያ ሚዲያ አንዷን ዜና መርጦ ነው የሚዘግበው። ያቺ ዜና ምንድነች ብለን እስቲ ብናስብ አብዛኛውን ጊዜ ወይ ቦኮ ሐራም ነች ወይ አይኤስ ነው ወይ አልቃይዳ ነው ወይ እስላማዊ አክራሪ ነው። በተለይ ደግሞ ኢትዮጵያ ውስጥ ከ2004 አንስቶ በነበረው የሙስሊም መብት እንቅስቃሴ ላይ ዴይሊ ዜናዎች ነው ደሃለ መለስ ብለን ስናይ ቢያንስ እነዚህ ነጥቦች አንድ ዜና ዓለም ላይ ከተወጣ ያቺናት ፒክ የምትደረግ በፍልስጤምና በእስራኤል ሰጣ ገባ ላይ በእስራኤል አንድ አጥፍቶ ጠፊ አውቶቡስ አጋየ በጣም ተደጋጋሚ የሚሰማው የነበረው ዜና ነው በየጊዜው። በእስልምና አጥፍቶ መጥፋት ወንጀል ነው ወይ ወይንስ ጽድቅ ነው? ኢትዮጵያ ውስጥ ሸሪዓ ፍርድ ቤት ቆመው እኮ የሸሪዓ ፍርድ ቤት ተቋቋመ ሙስሊሞች የቤተሰብ ጉዳይ፣ የባልና ሚስት ጉዳይ፣ የውርስ ጉዳይ መሰል ጉዳዮቻችንን ቁርአን የሚነግሩ አለ ሐዲስ የሚለው ይሄን ሸሪዓ ፍርድ ቤት ሄደው ይዳኙ ተብሎ አሁን ባለው ሰይቁርአን ስርዓት ውስጥ ቆመው እየተዳኙ የእስልምና ተግዳሮቶች በኢትዮጵያ ምንድናቸው? አንድ ቀን ግን እንደገለለ ወዳደር ይችላል እንደግል ውስጥ ያልፎ አልፎ የሚመጣ ነው የወሰንኩት የለኝም። እንግዲህ እርሶ ወደ 6 አመት ገደማ ወደ 5 ወር ከ5 አመት ተኩል በላይ ነው በስር የቆዩት በማከላዊ ማሰቃያ ነበሩ። ከዛ በኋላ ወደ ቃሊቲም ተዛውሮ ነበር። ለምን ተዛወሩ? ከማሰቃያው እንዴት? በአጠቃላይ 34 ናቸው። ከነዚህ ውስጥ 21 የሚሆኑት ሶማራ ክልል ውስጥ ነው የተፈጸሙት። 7 የሚሆኑት ኦሮሚያ ክልል ውስጥ ነው። ደቡብ ክልል አንድ፣ እንደዚሁም ድሬዳዋም ተመሳሳይ አንድ፣ ትግራይም አንድ የፈረሱባቸው ሂደቶች አሉ።